ሰላም ሰላም እንዴት ናችሁ እንኳን ወደ ቻናሌ በሰላም መጣችሁ አሁን እኛ ያለንበት ወቅት ፎል ስለሆነ ቀለል ያለች የኪችን ፎል ዲኮር አሳያችኋለሁ ማለት ነው ባለፈው የሳሎን ቤት የፎል ዲኮር አሳያችኋለሁ ብዬ ነበር ግን አንዳንድ ኦርደር ያረኳቸው ቃዎች ስላልመጡልኝ በዛ ምክንያት ለምን የኪችን አልሰራም ብዬ ዛሬ ኪችኔን አሳያችኋለሁ ማለት ነው ስለዚህ አብራችሁን ቆዩ በመጀመሪያ እንግዲህ እራት የተበላበትን ሳህን እንደምታዩ ተላው ላይ ትንሽ ምግብ የተራረፈ ነገር ስላለ እሱን አለቅልቄ የእቃ ማጠቢያ ውስጥ ከተዋለሁ። በመቀጠል ይሄ ላይሶል 99% ባክቴሪያ ይገላል ይባላል እና በጣም ሲንካችሁን ጽድት ነው የሚያደርገው እሱን እጠቀማለሁ ግን ሁልጊዜ የምጠቀመው የሜተድ ኦል ፐርፐስ ክሊነር ነው ለኪችን ካውንተራችሁም ለካቢኔቱ ማጽጃ ምናምን ይሆናል በጣም አሪፍ ነው ግን ማታ ላይ በቃ ከመተኛቴ በፊት ሲንኩ ሳጸዳ ይሄኛው በላይሶል ነው ማጸዳው 99% ባክቴሪያ ይገላል ስለሚል በደንብ አርኮ ሲንካችሁን ጽድት ያደርግላችኋል ስለዚህ እሱን በመጠቀም እንደምታዩት አጸዳለሁኝ ማለት ነው በመቀጠል ወቅቱ ያው ፎል ስለሆነ የሚስስ ማየርስ የአፕል ሳይደር ኦል ፐርፐስ ክሊነር በመጠቀም የኪችን ካውንተሪን አጸዳለሁ ማለት ነው ሽታው በቃ ደስ የሚል ሽታ ነው ያለው በጣም ደስ የሚል ለክ እንደ አፕል ሳይደር ሽታ አለው እና የፎል እንትናቸው ነው በጣም ደስ ይላል ሽታው በመቀጠል የምታዩት ይሄ መክተፊያ ይመስላል አይደል እንደገና ዲኮር ለማድረግ መጠቀም ትችላላችሁ ከበርሊንግተን ነው የገዛሁት አይ ቲንክ ዛፉ እንደዚህ ስላይስ ያደረጉት ያወጡት ነው የሚሸጡት ግን በጣም ያምራል በመቀጠል እዛ ላይ ደግሞ የዩቴንስል ሆልደር አረግበታለሁ ይሄ ማማሲያችሁን አስፈልጊ ነገር ምግብ ስትሰሩ የሚያስፈልጋችሁን ነገር ማለት ነው ማማሲያ ስፓቱላ ምናምን ልክ እንደምታዩት እሱን ውስጡ አደርግበታለሁ እንዲሁም ደግሞ መምቻ አደርግበታለሁ ወይ ዊስከር ማለት ነው አደርግበታለሁ ለምን ሁሌ ቶሎ ቶሎ መጠቀመው ነገር ስለሆነ አጠገቤ ከኦቭኑ አጠገብ እንደምታዩት አድርጌ አስቀምጣለሁኝ በመቀጠል ደግሞ መታዩት ይሄ በጣም የሚያማምሩ የቁንዶ በርበሬና የጨው መያዣዎች ናቸው ከእምነበረን ነው የሚሰሩትና በጣም ከባዶች ናቸውና እነሱን እንዲሁም እዛ ላይ አደርጋለሁኝ ማለት ነው ምግብ ስሰራ ያው አስሪ ካቢኔቱን ከመከፋፈት በቀላሉ እዚው አገኛቸዋለሁኝ ማለት ነው በመቀጠል ደግሞ ይሄ የወይራ ዘይትና የቬኒጋር መያዣ ነው ይሄንን ኢትዮጵያ ነጋሽ ዩቲዩብ ላይ ያየሁትና በጣም ስለወደድኩት ከሷን ጠይቄን ኦርደር ያደረኩት እና ሁለቱም አንድ ላይ እንደዚህ የቬኒጋርና የወይራ ዘይቱን ስታዩት በጣም ያምራል ያው የወይራ ዘይትም ቶሎ ቶሎ ስለምጠቀም እዛው አጠገቡ አድርጓለሁ በመቀጠል ይሄንን ደግሞ ከታርጌት ነው የገዛሁት ትንሽዬ ፕላንት ነች ውበት እንዲሰጠው ካጠገቡ እሱን አድርግበታለሁ ማለት ነው በመቀጠል ደግሞ ይሄ የቡክስታንድ ወይም ደግሞ እንደዚህ ምግብ መጻፍ ያነበባችሁ የምትሰሩ ከሆነ እዛ ላይ ማድረግ ትችላላችሁ ለአይፓድም ይሆናል እንደገና ከኋላ ማስተካከያለው በፈለጋችሁ ሳይዝ አስተካክላችሁ ማስቀመጥ ትችላላችሁ ማለት ነው ይሄን እንደምታዩት ጥጉ ላይ አድርጓለሁ ከዛ ይሄ የኩክ መጻፍ ነው ማግኖሊያ ትባላለች የምታዘጋጀው ምግቦቿን በጣም ወድላታለሁ
እና አንዳንድ ነገሮች በጣም አሪፎች ናቸው በጣም ጥሩ ጥሩ ምግብ ትሰራለች እሱን እዛ ላይ አደርጋለሁ ማለት ነው እና እንደ ዲኮር መጠቀም ትችላላችሁ እንደገና ደግሞ የምትፈልጉት ምግብ ሬሲፒ ስትፈልጉ በቀላሉ እንዲያነበባችሁ መስራት ትችላላችሁ ማለት ነው በመቀጠል ካጠገቡ ይሄንን ከአይኬ ገዛውትን ፕላንት አደርግበታለሁ እንግዲህ ቀለል ያለሽ ዲኮር ነው የማሳያችሁ ከዛ ይሄን ደግሞ የፓምኪን ወይም የዱባኑኛ ምንለው እሱን ከታርጌት ነው ገዛውት ካጠገቡ አደርግበታለሁ ማለት ነው ላይክ የፉል ቫይብ እንዲሰጠን ከዛ በመቀጠል ይሄንን መክተፊያ ደግሞ ከሮዝ ነው ገዛውት እሱን በዚህኛው በኩል ደግሞ አደርጋለሁኝ ማለት ነው ይሄን ደግሞ ከበርሊንተን ነው የገዛሁት የሚያምር ግማሹ ነበረድ ግማሹ የእንጨት መክተፊያ ነው እሱንም እንደምታዩት አድርጌ እንደዚህ አደርጋለሁኝ በመቀጠል ይሄ ደግሞ የስፑን ሬስት ነው ያው ምግብ ስታማስሉ ማማሳያችሁን ምናምን አማስላችሁ እዛ ላይ ታደርጉታላችሁ እሱን ካጠገባ አርግበታለሁ ይሄንን ደግሞ ሻማ ከታርጌት ነው የገዛሁት ሽታው በጣም ነው ደስ የሚለው የፓምኪን ሽታ ነው ያለው እሱን ከጎኑ እንደምታዩት ውበት እንዲሰጠው ትንሽ አድርግበታለሁ ከዛ ይሄን ትልቁን ዱባ ደግሞ አይ ቲንክ እሱንም ከታርጌት ነው መሰለኝ የገዛሁት እሱንም እንደዚህ ካጠገባ አርግበታለሁ በመቀጠል ይሄ የፎል የኪችን ታውልን አደርጋለሁ በመቀጠል ደግሞ ይሄ የደረቀ ስንዴ ነው እና በጣም ነው የሚያምረው ስፔሻሊ ለፎል በጣም ውበት ይሰጣልና ደስ ስላለኝ ገዛሁት እና በሽቦ በጣም አስረውት ስለነበረ እንት ማለት አቃተኝ መፍታት አቃተኝ ስለዚህ ባለቤቴ እየረዳኝ ነው እሱን ለመፍታት በመቀጠል የገዛሁት እቺ ትንሿ ያዋ ማስቀመጫ ከታርጌት ነው የገዛሁትና እንዳለ እንትኑን አይችልም ስለዚህ የተወሰነውን ቀንሼ እንደምታዩት እንደዚህ አስተካክዬ ያዋ ማስቀመጫ ውስጥ አድርጌዋለሁኝ ማለት ነው በመቀጠል ይሄንን ትሬ ገዛውት ከአቶም ነው እዚህ አሜሪካ ሀገር ያላችሁ ታቁታላችሁ በጣም የሚያምር ትሬ ነው ግሬና እንደ ኦፍ ዋይት ካለር ነው እሱ ላይ አሁን ዲኮር አደርጋለሁ ማለት ነው ቀድም ያዘጋጀሁትን የስንዴውን እንትን አደርግበታለሁ በመቀጠል ይሄንን ፓምኪን አደርግበታለሁ ከጠገቡ እና ይሄንን የፓምኪን አፕል ስፓይስ ሽታው በጣም ደስ የሚል ነው ሻማው እሱንም ከአትሮም ነው የገዛሁትና እሱን አድርገበታለሁኝ ሳስበው አላማረኝምና እንትኑን ያው ማስቀመጫውን ቀየርኩለት ያው ማስቀመጫውን የገዛሁት ከሚያምር ዲዛይን አለው ስታይሉ ለየት ያለ ነውና ከእንትን የገዛሁት ከአይኪያ አይ ቲንክ አሁን ተሻለው መሰለኝ አሁን ይሻላል አዎ እንግዲህ ዲኮር ስታደርጉ ጊዜ ይፈጃል እንደዚህ ቶሎ ቶሎ የምታደርጉት ነገር አይደለም እየፈጠራችሁ እያያችሁ የምታስተካክሉት ነገር ነው በመቀጠል ይሄ የሶፕ ዲስፔንሰር ኦርደር ያደረኩት ከአማዞን ነው የእቃ ማጠቢያና የእጅ መታጠቢያ ሳሙና እዚህ ውስጥ ማድረግ ትችላላችሁ እኔ ዛሬ የምጠቀመው የእጅ መታጠቢያውን ብቻ ነው የሚስስ ማየርስ አፕል ሳይደር የእጅ መታጠቢያው ነው ያው ወቅቱ ፎል ስለሆነ በጣም ደስ ይላል ሽታው እሱን አደርግበታለሁ ብዙ ጊዜ የሚስስ ማየርስ ነው የእቃ ማጠቢያም የእጅ መታጠቢያም የምጠቀመው ሽታው ቤዝል ነው ያኛው እና ሽታው በጣም ደስ ይላል እሱ ነው የምጠቀመው ለአሁን ግን ያው ፎል ስለሆነ የአፕል ሳይደሩ ነው የምጠቀመው ማለት ነው በመቀጠል ቅድም ፓምኪን ያደረኩበት እንትን አላማረኝም እና አሁን በዚህኛው ቀየርኩት እያየው ነው እንግዲህ ዲኮር ስታደርጉ እያያችሁ እያደር ነው እንትን የምልላችሁ እና እንደምታዩት እንደዚህ ያደረኩት አሁን መሬቱ እንደምታዩት ቫኪዩም እያደረኩኝ ነው ቅድም አክቹአሊ ቫኪዩም አርጌ ቤቱን ወልውዬው ነበር እና አሁን አንዳንድ ነገሮች ስሰራ መሬት ላይ እንትን ስላሉ እሱን እያጸዳው ነው በመቀጠል
የኪችን ራነር ወይም ደግሞ ለኪችን ምንጣፍ ያደርጋለሁ። ከአማዞን ኦርደር ያደረኩት ይሄንንም የተጠቀምኳቸውን ነገሮች በሙሉ ሊንኩን ከስር አስቀምጥላችኋለሁ እና ሲልኩ ጠቅለለው ነው እንትን ያሉትና ቀጥ እንድልላችሁ በዛኛው በኩል ገልብጬ ድጋሜ እንደምታዩት እጠቀልለዋለሁኝ። ከዛ መልሼ ዘረጋዋለሁኝ ማለት ነው። አጣራ መሰለኝ ረዘም ያለ ነበር መሰለኝ ኦርደር ያደረኩት። በመቀጠል ይሄ የካርፔት ደብል ቴፕ ነው ምንጣፋቹ እንዳይሸራተት ማለት ነው። ለስት ቆም ምናምን እንዳይሸራተት እንትን እንዳይል በሁለቱም በኩል ምንጣፉ ላይና መሬቱ ላይ በማድረግ በማያያዝ ታጣብቁታላችሁ ማለት ነው። እንደ ፕላስተር ነገር ነው እና በጣም አስቸግሮኝ ነበር እዚህ ጋር ማለት ነው። እና ቀስብዬ እለጣዋለሁ እና ስለጣው ተያያዘብኝ እና ማላቀቅ ደግሞ አትችሉ። ከዛ በመቀጠል አሁንም ድጋሜ ሌላ እንትን ማለት አለብኝ። በጣም አስቸጋሪ ነበር በጣም ያስቸግር ነበር እና መቀሱ ላይ ራሱ በጣም ተጣበቀብኝ ማለት በቀል ይዞኝ ነው ስቆርጥኝ ነበር። በጣም አናደደኝ በእውን እንደምትየው በጣም አስቸጋሪ ነበር ወይኔ። ከዛ ባለቤት የጠራሁት እንዲያግዘኝ ማለት ነው። እሱ ቀጥ አድርጎ ይዞልኝ ያኔ ለመቁረጥ ቻልኩኝ። እንደምታዩት በጣም ተበሳጭቼበት ነበር እና እንደምታዩት እልጠውና ከዛ ከመሬቱ ጋር እንተነለዋለሁ። በነገራችን ላይ መሬታችሁን እንትን አያደርገውም አያበላሸውም። ቀስ ብላችሁ በኋላ ላይ ስታጸዱ ማንሳት ትችላላችሁ ማለት ነው። እና በሁለቱም በኩል አስተካክዬ እንትን አደርጋለሁ ፕላስተሩን አደርግበታለሁኝ። ይሄ ለኪችን እንትን ብቻ ሳይሆን ለሳሎን ቤትም ማረክ ከፈልጋችሁ ማረክ ትችላላችሁ። ከዛ እንደምታዩት አሁን ሻማዬን አበራለሁኝ። ይሄንን ላይተር የገዛሁት ከአማዞን ነው። ሊንኩን ከስር አስቀምጥላችኋለሁ ከፈልጋችሁ። እንግዲህ ቀለል ባለች መልኩ ኪችኔን እንደዚህ አድርጌ አሳምሬዋለሁኝ ማለት ነው። ተወዱታላችሁ ብዬ እንግዲህ ተስፋ አደርጋለሁኝ።